የምትቀት ጎዳና አዘጋጅ ዶክተር ኻሊድ አቡሻዲ ተርጓሚ ኡስታዝ በድሩ ሁሴን አስሩ ትርፋማ የንግድ ስምምነቶች አራተኛ ምርጥን ነገር ባልባሌ የመለወጥ አደጋን ያስከትላል። አላህ ሱብሓነሁ ወተዓላ እንዲህ ብሏል قال اتستبدلون الذي هو ادنى بالذي هو خير يعني رسو زكتنيا يهونون بزيا رسو بلاج بهونو نجر لو تنت فلق الله جهونه سورة البقرة قطر سلسعند يما يفك ادلهن من ملكته عمروهن سلحرام بما السبن ديت امر يادر قوال عمروه بسماعتنا بمدريالو تعمراتن بما استنتن بيت امر نورو ለአላህ ሱብሓነሁ ወተዓላ ያለህ ፍራቻ በጀመረ በርሱ ላይ ያለህ እርግጠኝነት ማለትም የቂን ከፍ ባለና አንተም በሱ ዘንድ ያለህ ደረጃ ባደገ ነበር። የሐራም ርካታን ባለማግኘትህና የተመኘኸውን በማጣትህ የምታተርፈው ሐዘንና ቁጭት ነው። ይህ ሐዘንህና ቁጭትህ በሙስሊሞች ሁኔታ ላይና በመድር ላይ በከንቱ ስለሚፈሰው ደማቸው ቢሆን ኖሮ የኢማንህ ጥንካሬ መለኪያና ከሙእሚኖች ጋር ያለ ጥብቅ ትስስር መመዘኛ በሆነ ነበር። ኢነመል ሙእሚኑና ኢኽዋህ ምእመናን ወንድማማቾች ናቸው። ሱረቱል ሁጁራት ቁጥር 10 ሐራም ይታ ጊዜን በወንጀል ባሳለፍ ነው። ይህ ደግሞ ጀሃነምን ያሰረሳል። ይህንኑ ጊዜ አላህን በመገዛት በታሳልፈው ኖሮ ጀነትን የመቆናጸፍ ስኬትንና በትንሣኤው ቀን አላህን የማየትን ክብርና አርካታ በተቀዳጀህ ነበር። የልብ ፍቅረኛን በማጣት ጊዜ የሐዘንን ባማንባት አይቀሬ ነው። ይህም ባ አላህን በመፍራት የፈሰሰ ቢሆን ኖሮ በትንሣኤ ቀን አርህማን አርሽ ጥላ ስር በዋልክ ነበር። ያኔ በዕለቱ ቀን ከእርሱ ጥላ ውጭ ሌላ ጥላ ፈጽሞ የለም። የሐራም እይታ በስሜትና ልባሌ ጨዋታ አካልን ማድከሙ የሚጠበቅ ነው። እጆችና እግሮች ለዚህ ዓላማ ይልፋሉ። እግርህ ዛለው የአላህን ዲን በማገልገል እጅህም የደከመው የነብዩን ሰለላሁ ዐለይሂ ወሰለም አስተምህሮቶች በመጻፍ ቢሆን ኖሮ ያገልግሎት መጨረሻ የዲኑን መሪና የዝምህርቱን አስተማሪ በድሎት ጀነት መጎራበት በሆነ ነበር። ወንድም ይሆይ የሚከተለውን ውድ ሂዳያ ቃላት ከልብ አድምጠኝ። ውድ ንብረቶች አሉ አምባ ደም ተንፋሽ እንቅስቃሴ ቃላቶችህና እይታ ዋጋ ለሌለው ነገር አታውላቸው። እርባና ቢስ ለሆነ ጉዳይ አትጠቀማቸው። ጠፊን ነገር አጣው ብለህ ማልቀስህ ተገቢ ነውን? ላልባሌ ነገር የዘጸት ተንፋሽ መተንፈስ ይመጥንሃልን? ነፍስህን ዘላለማዊ ላልሆነ አካል መገበርህ ትክክለኛ ውሳኔ ነውን? በፍጹም። ራስህን ከፍ ላለ ዓላማ አጨው። ምርጥን ባልባሌ ከመለወጥ አደጋ ራስህን ጠብቅ።